ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከኢትዮ ኦንላይን የሀገራዊ ዳሰሳ ፕሮግራማችን ተጀምሯል። ፕሮግራሙን አዘጋጅተው በማቅረብ በኩል ጌጥዬ ያለው አብሬያችሁ ቆይታ አድርጋለሁ። እንዲሁም የዛሬ እንግዳችን የአረና ትግራይ ለዴሞክራሲና ሉዓላዊነት ምክትል ሊቀመንበር አቶ ጎይቶም ጸጋዬ ናቸው። እሳቸውን ነው እዚህ ስቱዲዮ ድረስ የጋበዝነው ዛሬ። አቶ ጎይቶም እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እስኪ በወቅታዊ ሀገራዊ ጉዳዮች እንዲሁም በትግራይ ሕዝብ ውስጥ እየተደረጉ ያሉ የሰብአዊ መብት ጥሰቶችም አሉ በሚል በቅርቡ እየሰማን ነበር። እነሱንም እውነት ነው አይደለም፣ ከሆኑስ ምን አይነት ጥሰቶች ናቸው እየተደረጉ ያለው የሚለውንም ጭምር ጨምረን የምናይ ነው የሚሆነው በዛሬው ውይይታችን። እንደ መነሻ እንዲሆነን ግን ከሰሞኑ በትግራይ ክልል ውስጥ አንድ ከተማ ላይ የተለያዩ እናቶችን የደፈሩ አንድ የፖሊስ አባል አሉ። እሳቸው ከዚህ በፊት ታስረው ነበር፣ አሁን ከእስራት ተለቀዋል በሚል ሰላማዊ ሰልፎች ሲደረጉ ነበር በከተሞችና ምን ነበር የተደረገው? ምን ያህል እናቶች ናቸውስ ተገደው የተደፈሩት? ይሄ በጣም አስነዋሪ የሰብአዊ መብት ጥሰት ነው በሚልም በርካቶች በተለይ የሰብአዊ መብት ተሟጋቾች ሲያወግዙት የነበረ ጉዳይ ነው እና አረና ያውቃል ይህንን ጉዳይ ምንድን ነው የተፈጠረው? ከዚህ ብንጀምር ጥሩ። ይህንን ያው ሴቶችን እናቶችን ደፍረዋል ተብሎ ነው ክስም ተመስርቶበት የነበረ የሰማ ነው። ይህንን ነገር ከአባሎቻችንም እዛ ካሉ ሰዎችም ኢንፎርሜሽኑ ነበረን፣ እየተነገረን ነበረ። አጋጣሚ ሆኖ ግን በዛ አካባቢ አዲ ዳዕሮ በሚባል አካባቢ ይህንን ነገር ህዝቡ ወደ ሰልፍ ስላደረሰው ነው እንጂ ይህንን ችግር በብዙ ቦታ ተደብቆ ሳይነገር ግን እየደረሰ ነው ያለው ማለት ነው። ስለዚህ ይህንን እዛ ብዛቱ ወደ 50 የሚሆን ደፍረዋል ነው የተባለው። ግን እነዚህ ምናልባት የተሰሙ ሊሆኑ ይችላሉ። የተሰሙ ናቸው ወደ 50 የሚሆኑ የተባሉትን። ብዙ ግን ያልተናገሩ ድብቅ የሆኑ ተፈጽመው ግን ችግሮቹ እያሉ ተደብቀው የሚኖሩ ይሆናሉ ብለን ነው የምናስበው። እንሰማለን ግን በግልጽ ወጥተው እስካልተናገሩ ድረስ ባለቤቶቹ በጣም አስቸጋሪ ስለሆነ እንደ ሀገራችን ባህል ደግሞ እንደዚህ አይነት ነገር ደርሶብኛል ብሎ የመናገር ካልቸሩ ብዙም ድፍረቱ ማይኖር ስለማይኖር በዚህ ምክንያት ነው ብዙ ችግሮች የሚደበቁት እንጂ እነዚህ ከትላልቅ ባለስልጣኖች ጭምር በዚህ እንደሚታሙ እና ያደርጋሉ ተብለው በተጨባጭም ሰዎች እንደሚያያቸው እነሱ በሚያድሩበት ሆቴል ትናንሽ ህጻናት ወጣ ገባ ሲሉ እንደሚታዩ ይህንን የምንሰማውና ያው በግልጽም እንደዚሁ ወደ ሰልፍ ባያስወጣም በያሉበት ቦታ ይህን ነገር እንደሚደረግ ያው ኢንፎርሜሽኑ አለን ማለት ነው። በስፋት በተለይ በማህበራዊ ሚዲያውም ጭምር ጉዳዩ ሲናፈስ አንድ የፖሊስ አባል ናቸው ድርጊቱን የፈጸሙት፣ ነገር ግን ከፍተኛ የህወሓት ባለስልጣናት እንደፈጸሙት ተደርጎ ከሚገባው በላይ ተጋኖ ነው ሲነገር የነበረው የሚሉ ወገኖችም ነበሩና በተለይ ከዚሁ ጋር በተያያዘ የትግራይ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊዋ ወይዘሮ ሊያ ካሳም ማብራሪያ ሲሰጡበት ችግሩ ስር እንዳይሰድ ለማድረግ እንሞክራለን የሚል ነበር ነበር ያሉት። ከዚህ በፊትም ነበረ እንደማለት ነው። ስር እንዳይሰድ ከዚህ በላይ ምን እንዳይሆን ነው? ይሄ ራሱ ስር የሰደደ ነው የሚል ሁለት ተጻራሪ ሀሳቦችም ይነሱ ነበር። በአንድ በኩል ከሚገባው በላይ ተጋኗል፣ ይሄ በየአካባቢው የሚፈጸም ነገር ነው፣ አንድ የፖሊስ አባል ነው ያደረገው፣ ከፍተኛ የህወሓት ባለስልጣን እንዳደረገው ተደርጎ መቆጠር የለበትም የሚል፣ በሌላ በኩል ደግሞ ስር የሰደደ ነው ራሱ ስር እንዳይሰድ ማለት ምን ማለት ነው የሚሉ ነጥቦች ይነሱ ነበር። ጥሩ። ይሄ አሁን አንድ ከፍተኛ የህወሓት ባለስልጣናት ከዚህ ንጹሐን ናቸው ብለን አስበን አናቅም። ሲታሙም ሲጻፍላቸውም ኑረዋል እኮ እነሱም ጭምር በመጽሐፍት ጭምር አውጥቶላቸዋል። ሰዎች መጥቀስ አስፈላጊ ከሆነ ራሱ ተጠቅሰዋል በመጽሐፍት በአንዳንዶቹ መጽሐፍት የጻፉ የድሮ ተጋጁ ስላሉ እንደዚህ ያድርገው ነበረ። ክልክል በነበረበት ሰዓት እንኳን ወልደዋል ተብሎ የሚጠበቁ አመራሮች አሏቸው። እነሱ ክልክል የሚያስገድላል በተባለበት ሰዓት ህወሓት ማለት ግብረ ስጋ ግንኙነት ማድረግ አይፈቅድም ነበረ። ያንን ጊዜ እንኳን ራሱ የወለዱ እንዳሉ ነው አሁን እየወጣ ያለው ኢንፎርሜሽን ማለት ነው። ስለዚህ የባለስልጣኖች ሲሆን አያስገድልም፣ አንድ እንደገናም አያስቀጣምም ጭምር ከፍተኛ ባለስልጣኖች ወንጀል ሲፈጽሙ። ስለዚህ በከፍተኛ ባለስልጣኖች ስራ አልተፈጸመም፣ ይሄ ተራ አባል ነው ወይም ደግሞ አንድ ፖሊስ የፈጸመው ነው ይህንን ጉዳይ ከተባለ ድሮ በትግል እያሉ እኮ ተራ አባላት በግብረ ስጋ ግንኙነት
አድርገዋል ተብለው ከታሰቡ ይገደሉ ነበረ። ባለስልጣኖች የነሱ ግን ወልደዋል ተብሏል። ይህንን በመጽሐፍት የወጣ ነው። ምናልባት ስማቸውን ላለመጥራት ነው። ሰዎቹ ስለሚታወቁ ነው። ማንም ሰው ስለሚያውቃቸው ይህንን ነገር ፈጽመው ግን እነሱ አልተገደሉም። ግን ያስገድላል ተብሎ ነበረ፣ አስገድለዋልም። ስለዚህ ያለው እይታ ነው የሚለያየው። ተራ አባል ሲፈጽመው ይወጣ ይሆናል፣ እንደ ማሳያም ሊቀጣ ይችላል። ከአሁን በፊት የነበረው በተለይ በትግሉ ጊዜ የነበረው የህወሓት ባህል ማለት እንችላለን። በትላልቅ ባለስልጣኖች ግን ከውጊያም የሸሹ ቢሆኑ እንደገናም አሁን ባልኩህን ክልክል በነበረበት ሰዓትም ግብረ ስጋ ግንኙነት አድርገዋል በተባሉ ሰዎችም ጭምር እርምጃ አይወሰድም በባለስልጣኖች ሲሆን እና ብዙም ተጋኖ አይነገርላቸውም። ስለዚህ የአሁኑ የሚለየው እኔ የሚለየው ያሁኑ ወንጀል የፈጸመ ሰው በትንሽ ብር በ6000 ብር ነው በምናምን ዋስ መልቀቃቸው ነው ህዝቡ ያስቆጣው በዋናነት ማለት ነው። ለምን ይለቁታል ነው። ግን ይሄ የተለመደ ነገር ነው። እነሱ አሁን ስራ አልሰደደም ማለታቸው ምናልባት ወይ ለነሱ ወይም አሁን ላልካቸው ባለስልጣን 100 ሊሆን ይችላል የእሳቸው ስር ሰደዋል የሚሉት አንድ ሰው ወደ 100 ሲደርስ ብለው አስበው ሊሆን ይችላሉ። ግን ድርጊቱን የፈጸሙት ሰው የተለቀቁበት አግባብ ህጋዊ ነው? ከሌላ ባይኖረው አንድ ሴት እንኳን የደፈረ ራሱ በጣም እንትን ይደረጋል እኮ ማለት ይያዛል እኮ ብዙ አመት ያስፈርድበታል እኮ ህጉ ይታወቃል። እንዲህ በጣም እኮ ከባድ እኮ ነው በህጉ ከተሄደ። ከዛ ደግሞ ፖለቲካሊም ስታየው ህዝቡ ራሱ እዛ ያለውን እንቅስቃሴ ታይተዋል። ለህዝቡ ራሱ ከበሬታ እንደሌላቸው ነው የሚያሳየው እንጂ ህዝቡ ሰልፍ ካወጣ አንድ አባል የተባለ ሰው እንደዚህ አድርገዋል ከተባለ ያንን ለህዝቡ ክብር ቢኖራቸው እንኳን ራሱ አትሊስት በዛ በወረደ በ6000 ብር ዋስ ሊለቁት አይችሉም ነበረ። ለምን? በጣም ትልቅ ወንጀል ነው። ብዙ ሴቶችን ደፍረዋል ተብሎ ነው ክስ የቀረበበት። ከዛ እሱ ወይ ነፃ ነው ብሎ መከራከር ቢችሉ አንድ ነገር ነው። ነፃ ነው ትክክል አይደለም ብሎ የተከራከረ እነሱም ምንም አላደረገውም ሲሉ አልሰማንም። ስለዚህ ያንን እንትን ካላደረገው እስካላደረጉ ድረስ በዛ ዋስ መልቀቃቸው ትክክል ነው ብዬ አላስብም እኔ። አረናስ ምን አደረገ? ጉዳዩን ተቃውሞ መግለጫ ወጣ? አዎ እኛ አሁን የምናወጣበት አለ። በሚዲያዎች ነው የምንጠቀመው። ሚዲያ ያለንም ሌላ እንትን ፌስቡክ ነው ያለን እንትን መንቀሳቀሻ ሚዲያ በፌስቡክ ደረጃ ተንቀሳቅሰናል። የኛ አባላት የኛ የህዝብ ግንኙነት ራሱ መግለጫ ሰጥቶለታል በዛ ጉዳይ ማለት ነው። ሰልፍም እንዲጠራ እየተንቀሳቀሰን ነበረ። የክልሉ ብዙሀን መገናኛ ድርጅት አስተናግዳቸው መግለጫቸውን? በፍጹም በፍጹም፣ ይሄ የሚታሰብ አይደለም። ቢጠይቁንም ራሱ ያስቀሩታል። ለምሳሌ እኔ 4 ጊዜ የሚሆን ትግራይ ቴሌቪዥን ጠይቆኝ ያውቃል። 4 ጊዜ የሚሆን 1 ጊዜ እዚህ በኢትዮጵያ ቴሌቪዥን በትግርኛ ፕሮግራም ዘተ ብለው ከአንድ ሰዓት በላይ ዲስከስ ካደረግን በኋላ እኔ አንድ የኮተቤ ዩኒቨርሲቲ መምህር፣ ሌላ ደግሞ ከፌዴሬሽን ምክር ቤት የህወሓት ተወካይ ተብሎ አንድ ዳይሬክተር የሆነ ሰው ደግሞ መጥቶ ነበረ። ሶስታችን ዲስከስ አደረግን። ከዛ ያንን ነገር ዘተ ወይም ደግሞ ዲስከሽን ብሎ ያመጡትን ነገር አስቀሩት። ሌላ ጊዜም አንሳልኝ ካልከኝ አንድ ጊዜ በቀለ ገርባ ፕሬዘንት ባደረገበት ሰዓት መቀለ ዩኒቨርሲቲ ሄዶ አጋጣሚ እዚያ ነበርኩ እና እዛ ተገኝቼ ነበረ። በሚዲያ ጠይቆ ነበረ። በአማርኛ ፕሮግራም ነው በዚህ አሁን በቀረበው ነገር። የትግራይ ቴሌቪዥን የአማርኛ ፕሮግራም? አዎ የአማርኛ ፕሮግራም የትግራይ ቴሌቪዥን ጠየቀኝ። ታስተላልፉላችሁ ብዬ ጠየቅኳቸው። አሁን እናስተላልፈዋለን አሉኝ፣ ግን አላስተላልፉልኝም። ስለዚህ ቀድተው ይወስዳሉ፣ ግን እንትን አይሉም። ከዛ ቀጥሎ ደግሞ አሁንም እንደገና በቅርቡ መቀሌ ዩኒቨርሲቲ እዛ የሰጠናቸው ሀሳቦች መቼም የሚመርጥ ሰው ስላለ አጋጣሚ ሆኖ የእኛ ሊመርጠው አልቻለም። እሱ ምንም ችግር የለውም በስብሰባ የተደረገ ንግግር ስለሆነ። ግን ለብቻዬን ደግሞ እንደገና ኢንተርቪው አደረጉኝ፣ ጠየቁኝ። እዛ አክሱም ሆቴል ወስደው እንደገና ማለት ነው ትግራይ ቴሌቪዥን በአማርኛ ፕሮግራም እሱንም ጭምር ሊያስተላልፉት ፈቃደኞች አይደሉም። ስለዚህ እኔ የምልህ አንጠይቃችሁም አይሉም፣ ግን ሲጠይቁን ምናልባት ወይ ምንድን ነው የሚያስበው ለማወቅ ካልሆነ በስተቀር ለማስተላለፍ አይደለም። ስለዚህ ያስተናግዱናል ማለት አልችልም፣ አያስተናግዱንም ነው የሚገልጻቸው ማለት ነው። ከዚህ በፊት የእናንተ የህዝብ ግንኙነት ኃላፊ አቶ አምዶም በጠላትነት ተፈርጀናል በህወሓት በኩል የሚል ንግግር ሰምቼ ነበር እና በጠላትነት ተፈርጀውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ የጠላት ክትትል በሚል የስራ ዘርፍ ከዘረዘራቸው
መስኮች አንዱ አረናን መከታተል የሚል ነበር። እንዴት ነበር ያረጋገጣችሁት እሱን? ከዚህ በተጨማሪ እንዲያው በጠላትነት ከተፈረጀ አይቀር ብዙ ምልክቶች ሊኖሩ ይችላሉ ብዬ ስላሰብኩ ነው። ያን ጊዜ አቶ አምዶ የሚያብራሩት በዝርዝር ውስጥ ተቀምጠናል የሚል ብቻ ነው እና በአምስት ዓመት አንዴ አድምቆ ያከብሩታል። በአምስት ዓመት አንዴ እሱም በምርጫ ጊዜ አካባቢ ነው። ምኑን ነው የሚያከብሩት? የካቲት 11 እነሱ ትግል የጀመሩበት። አዎ ትግል የጀመረበት ነው። ህወሓት ትግል የጀመረበት ነው። የካቲት 11 ማለት ህወሓት ትግል የጀመረበት የትጥቅ ትግል የጀመረበት ነው እና ያንን ሲያከብሩ ጊዜ አንድ በግልጽ የተናገሩት እንትን አለ። በትግርኛ የተነገረ ንግግር አለ። ያኔ በምርጫ ጊዜ አንድ ምንድን ነው ያሉት? በትግራይ አንድም ድምፅ ማግኘት የለባቸውም አረናዎች። ለምን? ይሄ ቀዳዳ መፍጠር ነው የሚሆነው። ስለዚህ አንድ ቀዳዳ ከተፈጠረ ደግሞ ለትግራይ ትልቅ ክፍተት ነው የሚሆነው፣ አንድነታችን የሚያናጋ ነው የሚሆነው። ስለዚህ አንድ ወንበር ማግኘት የለባቸውም ብለው ነው። ከዛ ደግሞ ከነሱ ደግሞ ከትግሉ የወጡ ሰዎች ደግሞ አሉ፣ ወደኛ የኛ እንትኑ የመሰረቱት ማለት ነው። እነ ገብሮም አረጋሽ እና አለም የሚባሉ እና አስገደም ጭምር አሉ እኛ ጋር ያሉትን እና ለእነሱም ጭምር ምንድን ነው የሚባለው ምርትና ጉርድ የሚባል እንትን አለ። የሆነ ሲለይ እህል አለ አይደለ? ተወቅቶ ሲለይ ምርትና ግርድ። አዎ ግርድ። ስለዚህ ግርድ ናቸው እነሱ ብለው ነው የገለጿቸው። ከዛ ለእኛ ደግሞ እንደገና አንድ እሾሃማ የሆነ እንትን አለ። በገብሬ ማሳ ስትሄድ እሾሃማ የሆነ አንድ ድብልብል ነገር አለ እና እሱ ለገበሬዎች በጣም የሚያስቸግር እሾሁ በጣም ኃይለኛ የሆነ የሚዋጋ ነው እና ኳኪቶ ኳኪቶ ይባላል በትግርኛ። በቃ እነዚህ ኳኪቶ ናቸው ብሎ ነው የገለጹን። ኳኪቶ ኳኪቶ ማለት ያው ያልኩን በጣም መጥፎ የሆነ አረም ነው እና እሾህ ያለው በጣም የሚዋጋ ነው ግን። ስለዚህ በዚህ ደረጃ ከተገለጽን ያኔ አንድ ወንበር እንኳን ማግኘት የለባቸውም ከተባልን እንደገና ደግሞ ግን ይሄ አሁን በጠላትነት ተፈርጀናል ለማለት ያስችላል? አንድም ወንበር ማግኘት የለባቸውም ብሎ ህወሓት መስራት ይችላል እንደ ተወዳዳሪ ፓርቲ እና እንደ ተወዳዳሪ? ይሄ ስልህ ግን እሾህ ናቸው ብሎ ነው እንትን እያለ ያለው። እሾህ ናቸው ማለት እሾህ ጸረ ገበሬ ነው። የገበሬ ማለት አማራጭ አይደለም። ህወሓት ለሱ ለራሱ ነው ወይስ ለህዝቡ? አይ አጠቃላይ ለትግራይ ነው እያለ ያሉት። ከዛ ደግሞ ይህንን ስለ ከዲሞክራሲ መርህ እኮ ወጥተዋል ማለት እኮ ነው። አማራጭ እኮ ነን እኛ፣ አማራጭ ነን። አማራጭ ናቸው ነው መባል ያለብን። ከዛ የያዝነውን አማራጭ መተቸት ይችላሉ። በዚህ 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 ስህተት ነው ይህንን ነገር እንጂ ጠላት ናቸውም በግልጽ እኮ ተብለናል እኮ። ከዚህ አሁን በጠላቶች ውስጥ ተመድበናል ምናምን ነገር የሚል አንስቷል። የህዝብ ግንኙነታቸው ነው እያልክኝ ያለው እና ምንም ጥርጥር የለውም። ባንዳ ብሎን የለ እንዴ? ባንዳ ማለት እኮ በእነሱ አረዳድ ወይ የእንትን የዶክተር አብይ ተላላኪ ናቸው ብለው ነው የሚያስቡ። ካልሆነ ደግሞ ከዚህም ወጥተው የኢትዮጵያ ጠላት የሚባሉ ሀገሮችን በእነሱ እየተረዱ ነው የሚንቀሳቀሱት የሚል ነው። ስለዚህ አገራቸው ወይም ደግሞ ትግራይ ከድተው ነው የሚንቀሳቀሱት፣ ህዝቡ ከድተው ነው የሚንቀሳቀሱት ከጠላት ከሚባሉ ሀገራት ወይም ደግሞ ስትራቴጂክ ኤነሚስ ከሚባሉ ሀገሮች ጋር ሆነው አብረው ይሰራሉ ብለው እኮ ነው እየገለጹ ነው ያሉት። ግን አይደ ነው ያስኬዳ ላያስኬድም ሌላ ነገር ሆኖ ግን ባንዳ ሲሉ ይህንን ነገር ነው እያሉ ነው ያሉት። ከጠላት ጋር በማበር አገራቸው ከድተው ህዝባቸው አገራቸው ለማጥቃት የተነሱ ናቸው ብለው ነው እየገለጹ ነው ያሉት። ስለዚህ ይሄ ጠላት ናቸው የሚለውን ነገር በግልጽ የተነገረ ነው። አሁንም በመግለጫቸው ተነስተዋል። በመግለጫቸው በህወሓት መግለጫ ባንዳ የሚል ቃል አለ። ባንዳ ለማንም አይደለም። በቃ እንደዚህ የህወሓት ሀሳብ ለሚቃወሙ የህዝቡ የተሻለ ሊሆን የሚችለው የህዝቡ አቅጣጫ በዚህ ቢሄድ ነው የሚሻለው፣ ልማት ሊያገኝ የሚችለው ሊያድግ የሚችለው በዚህ መንገድ ነው ብለን ሌላ አማራጭ በመያዛችን ነው ይህንን ነገር እየሆን ያለ ነው። ስለዚህ ጠላት ናቸው የሚለውን ነገር ምንም ጥርጥር የለውም። ከመግለጫቸው ከአካሄዳቸው እንዴት ነው ትሬት የሚያደርጉን የሚለውን ነገር ማየት ነው ማለት ነው። ምክንያቱም አባሎቻችን ይደበደባሉ፣ ይታሰራሉ፣ ከስራ ይባረራሉ ከድሮ ጀምሮ የተገደሉ አሉ። ስለዚህ ይህንን የሚደረግ እንግዲህ ለጠላት ነው ብዬ ነው የማስበው እኔ። ስለዚህ ከዚህ በላይ ጠላት እንዳሉን መግለጫ ሊኖር አይችልም። ከገደሉን ካሰሩን እና ስራ እንዳያገኙ ከተደረገ
ከዚህ በላይ በምን መልኩ ይገለጽ ጠላትነት? በአፋቸውም በመግለጫም እያወጡት ነው ያሉት ባንዳ ብለዋል። ባንዳ በትግራይ ማን ነው ታዲያ? እነሱ አሁን ባንዳ የሚሉት ይህንን ነው። ጭራሽ ዶክተር አብይ እነሱ እንደመረጡት እኳት አያስቡም። አረና የመረጠላቸው ነው የሚመስላቸው ካድሬዎቻቸው። እየታወቀ ማን እንደመረጠው እየታወቀ እያወቅን ስንት ድምፅ እንዳገኘ በተለይ በሁለተኛው ስንት ድምፅ እንዳገኙ አውቀናል ጠቅላይ ሚኒስትሩ። ስለዚህ ህወሓትም ጭምር መርጦ የህዋሳው ጉባኤ ላይ ሙሉ በሙሉ መርጠዋል ራሳቸው ህወሓቶች። አዎ። ስለዚህ ግን የሚሉን ግን ባንዳ የዶክተር አብይ ደጋፊ ወይ እኛ እንዳንላቸው ሰክተው ነው ብዬ ነው የማስበው። ግን እኛ ምንም እነሱ አሁን ላመኑበት መምረጣቸው ምን ማለት አይደለም ብለን ስላሰብን ነው እንጂ ማን እንደመረጠው የአረና አባላት ያውቃሉ፣ ህዝቡም ያውቃል። ግን ያው የሚያደነቁሩት ግን በተደጋጋሚ እያወሩ የሆነ እኛ የእሱ ተላላኪ እንደሆነ እነሱም እንዲሰሩ መልካም። አሁን ላይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በየጊዜው ግጭቶች እየተበራከቱ መጥተዋል። በተለይ ሰሞኑን ያለውን ነገር የምናስታውሰው ነው። በኦሮሚያ ክልል ከዚህ በፊት በአማራ ክልል፣ በሌሎች አካባቢዎችም በአፋር እንዲሁ በርካታ ግጭቶች ይታያሉና በርካታ ቁጥር ያለው ህዝብ ነው እየሞተም ያለው። በአንጻሩ ትግራይ ላይ ደግሞ የተሻለ ሰላም ሰፍኗል። ብዙም ሰዎች ሲሞቱ ሲገደሉ አይታይም። ግጭቶች እንደ ሌሎች አካባቢዎች አይታይም። ቢያንስ ወጥቶ መግባት የህዝቡ የዕለት ከዕለት ችግር አልሆነም። ስለዚህ የተሻለ ጸጥታም የተሻለ ሰላምም ያለው ትግራይ ክልል ነው በአንጻራዊነት ከሌሎች የኢትዮጵያ አካባቢዎች። እንደገና ከዚሁ በተቃራኒ ደግሞ ቀደም ሲል ሰላማዊ ሰልፍ አደረጉ ያልናቸውን እናቶች ጨምሮ የተለያዩ የሰብአዊ መብት ጥሰቶች እየተፈጸሙ ያሉት ትግራይ ክልል ውስጥ ነው። ነገር ግን ትግራይ ክልል ውስጥ ያለው አፈና በደንብ ህወሓት የተጫነው ስለሆነ ህዝቡ ያንን አፈና ነቅንቆ ወይም ፈንቅሎ መውጣት ስለተሳነው ነው። ሌሎቹ የኢትዮጵያ አካባቢዎች ግን ያለው አፈና ዝቅተኛ ስለሆነ ህዝቡ መብቱን ለመግለጽ ሲሞክር ነው እነኚህ ጥፋቶች የሚከሰቱት የሚሉ ሁለት ሀሳቦች ይነሳሉና የአረና ምልከታ የትኛው ነው? አሁን እኔ እንደምመለከተውን ነው ልነግር የሚችለው ነገር ይኸው። እንዴት ነው እኔ አሁን የማየው? አንድ ያለን ልዩነት ለምንድን ያልተንቀሳቀሰው ለምንድን የማይንቀሳቀሰው የሚለውን ነገር ለምሳሌ በሶስት ቦታዎችን ለይተን ማውራት እንችላለን። ለምሳሌ በኦሮሚያ፣ በሌላ ክልልም፣ በአማራ ክልል፣ በትግራይ ክልል እንየው ዝም ብለን። ይህንን አሁን ሳየው እኛ ምን ደረጃ ላይ ነን ያለ ነው ብዬ ደግሞ እነግርሃለሁ ማለት ነው። እንዴት ነው ላይ የምፈልገው ይህንን ነገር? መጀመሪያ የአማራ ክልል በአማራ ስነልቦና የሚንቀሳቀሱ ሚዲያዎች አሉ ወይ? ምን አይነት ሚዲያዎች አሉ? መንግስት የሚቆጣጠራቸው ናቸው እነዛ ሚዲያዎች ወይስ መንግስት የማይቆጣጠረው በአማራ ስነ ልቦናም የሚንቀሳቀስ ሚዲያ ነበረ ወይም አለ የሚለውን ነገር ማየቱ ጥሩ ነው። አንዱ በኦሮሚያም እንደዚሁ ነው። በኦሮሚያ ስነ ልቦና አድርገው የሚንቀሳቀሱ ሚዲያዎች ስንት አሉ? ከዛ እነሱስ መንግስት ሙሉ በሙሉ ይቆጣጠራቸዋል ወይስ አይቆጣጠራቸውም የሚለውንም ማየት ነው ማለት ነው። ከዛ በትግራይም እንደዚሁ ነው። ስለዚህ እኔ የመጀመሪያ ጎድሎ የሚታየኝ የሚዲያ ጉዳይ ነው። ከመጀመሪያውም ጀምሮ ማለት ነው የሚዲያ ኦኤምኤን ለምሳሌ ቆይ እኔ በዛ መልኩ አይደለም ማየው። አማራጭ ናቸው መጀመሪያ ወይ ግጭትም ለማስነሳት ይሁን ወይም እንቅስቃሴ፣ ምክንያቱም አንዱ ግጭት ሊለው ይችላል፣ ግን የተጋጨበት ምክንያት ነው በዋናነት የሚታየው። ለምንድን ነው እየተጋጩ ያሉት የሚለውን ነገር አንዱ መብቱን ለማስከበር እዛ ግን ጥሰትም እያለ ለምንድን ነው መብቱን የማያስከብረው የሚለውን ነገር እንድናየው ስለፈለግኩ ነው እነዚህ ሚዲያዎች እያነሳ ያለው። ስለዚህ ኦኤምኤን ሌላ አማራጭ ነው ለኦሮሚያ። ኦኤምኤን በደንብ አድርጎ ህዝብ ሊያንቀሳቀስ የሚችል በኦሮሚያ ስነ ልቦና አጥንቶ የሚንቀሳቀስ ነው ይህንን። ከዛ ቀጥሎ ሌላ ደግሞ መንግስትም በደንብ አድርጎ ሊቆጣጠረው የሚችል አይነት አይደለም። ከድሮ ጀምሮ ማለት ነው። ከድሮ ጀምሮ መንግስት ሊቆጣጠረው አይችልም። ውጭ ሀገር ነው የነበረው። እሱን በደንብ አድርጎ ሰርተዋል ብዬ ነው የማምነው። ኢሳትም እንደዚሁ ምን አይነት አሁን ለትግራይም ሊሆን አይችልም። አሁን የኢሳት እንቅስቃሴ የነበረውን ስናየው ሳይኮሎጂካሊ የትግራይ ህዝብን ይዞ የሚሄድ አይነት አይደለም። ያ የነበረውን እንቅስቃሴ ሳየው ማለት ነው። ለምን የተወሰነ ዲፈረንስስ ነበረው? አንዳንዴ የማጣበቅ አቅጣጫ ምንም የእንትኖች እንኳን ቢባል በዛ የተላለፉ አንዳንድ መልእክቶች አሉ እንዲወጡ የሚያደርጉት። ስለዚህ እሱም እንዲህ በትግረኛ ቋንቋም ጭምር ፕሮግራሞች ነበሩት ለትግራይ ሽፋን የሚሰጥበት። አዎ። እኔ አሁን ምን መሰለ ልል የፈለግኩት አማራጭ ሚዲያ ሊሆን አይችልም ለትግራይ
የትግራይ ሳይኮሎጂ ይዞ ሲሄድ አልነበረም። የኢሳት እንቅስቃሴ የትግራይ ሳይኮሎጂ እንደውም አንዳንዴ ወጣ ያሉም በግለሰቦችም ቢሆን እንኳን ራሱ በዛ ሚዲያ ስለተላለፉ እስከ የተለያዩ ፓርቲዎችም እዛ ወጭ ብለን አንድ ጊዜ ዲስከሽን በነበረበት ኢሴ የወጡ ሰው አሉ እዛ ውጭ ሀገር የነበሩ ከነሱ ጋር መሆን የለባቸውም። ስለዚህ ይሄ ማለት ነው አሁን ለነግሬ የፈለኩት ያ ስነ ልቦና ለሆነ ሌላ ለትግራይ ስነ ልቦና ሊሆን አይችልም ያ አይነት እንቅስቃሴ። ስለዚህ ምን መሆን ነበረበት ግን ከደን ግልጽ እያደረግ ነው አሁን ጥሩ ኢሳት ብዙዎቻችን የምናውቀው ትግራይ ውስጥም ከትግራይ ውጭም ህወሓት ጭቆናዎችን በደሎችን ሲያደርስ ሲያጋልጥ የቆየ ሚዲያ ነው። አሁንም እያጋለጠ እንደሆነ ነው ብዙ ሰው የሚያምነው። እኔ ብዙ ዜናዎችን አያለሁ። ለምሳሌ ትግራይ ውስጥ የሰብአዊ መብት ጥሰቶች ሲከሰቱ፣ ሌሎችም ነገሮች ሲደረጉ ኢሳት ሲዘግበው አያለሁ። ትግራይ ቴሌቪዥን የማይዘግበውን የትግራይ መገናኛ ብዙሀን የመንግስት ተቋማት የማይዘግቡትን ኢሳት ሲዘግብ እናውቃለንና በተደጋጋሚም ኢሳት ላይ ዘመቻ ይዘመታል። ለትግራይ ህዝብ አልወገነም ወይም ለትግራይ ህዝብ አልጠቀመም በሚልና አሁን ያሏቸው የፖለቲካ ሰውም ከዚህ በፊት አቶ ሲሳይ አገና ንግግር ሊያደርጉ ሲሉ አልሰማም ብለው ወጥተዋል። እና ምንድን ነው ችግሩ? ኢሳት እውነት በደንብ አልሰራም ሰርተዋል ብለን ምንስ? እኔ አሁን ልነግርህ የፈለግኩት ከአንዲት ቁንጽል ነገር ብቻ አይደለም ከታሪክም ጭምር ነው ማለት ናሬሽኑ ራሱ ለትግራይ ህዝብ የሚሆን አይደለም ማለት። የትግራይ ህዝብ እኮ ልክ የኦሮሚያ ለምሳሌ የኦሮሚያ ወይም እንደሚያንቀሳቅሰው የብሔር ደግሞ የራሱ የሆነ ሳይኮሎጂካል እንትን አለው፣ አሳሰብ አለው፣ የራሱ ባህል አለው፣ የራሱ ቋንቋ አለው፣ ከዛ እነዚህም የራሱ ታሪክም አለው። ስለዚህ እነዚህ ናሬት ማድረጉ በማድረጉ ጉዳይ ራሱ ልዩነት አለ ብዬ ነው የማስበው። እና ናሬት አሁን ያሉኝ ከኦኤምኤን ጋር ኦኤምኤን ሲጀመር ስሙም ኦሮሚያ ሚዲያ ኔትወርክ ብለው ነው የተነሳው። የኦሮሚያ ሚዲያ ነው ማህበራዊ መሰረቱ ኦሮሚያ ነው። ኢሳት ግን ኢትዮጵያ ብሎ ነው የተነሳው። በኢትዮጵያ ውስጥ ትግራይ አለ፣ ኦሮሚያ አለ፣ አማራ አለ፣ ሌሎችም አሉ። ስለዚህ እንደ ሁሉም የኢትዮጵያ ክልሎች፣ እንደ ሁሉም የኢትዮጵያ ብሔሮች፣ ህዝቦች ትግራይን አይወክልም። ይህንን ነው አሁን ትልቁ ዲፈረንስ ያለው መታየት ያለበትን ይህንን ይመስለኛል። ኢትዮጵያ አሁን እኔ በሶስት ጉዳዮችን ነው የማየው። ኢትዮጵያ የሚባለውን በሶስት ነገሮችን ሲገልጽ ነው የማውቀው። አንዱ ኢትዮጵያ የምትባል በሰፈራችን ኢትዮጵያ የምትባል ልጅ ነበረች፣ አንድ ግለሰቡ ኢትዮጵያን ሲገልጽ አውቃለሁ። ከዛ ደግሞ ኢትዮጵያ ሀገራችን ይገልጻል ሙሉን። ሌላ ደግሞ ኢትዮጵያ የሚሉት የአንድ አካባቢ ቋንቋ፣ የአንድ አካባቢ ባህል፣ የአንድ አካባቢ የአኗኗርና ታሪክ እያወር ግን ኢትዮጵያ የሚሉ አሉ። ይሄ አሁን ለእኔ አንዳንዴ ክልል የሚመስል ኢትዮጵያም አለ ብዬ እንዳስብ ነው የሚያደርገኝ። እና ይህ አይነት ሚስ አንደርስታንዲንግ እንዳይኖር በስሙ ስሙ ብቻ ነው አሁን ኢትዮጵያ ስለተባለ ምን አይነት ኢትዮጵያ ነው ብዬ ነው የምጠይቀው መጀመሪያ። አሁን ባለበት ደረጃ ክልል አዳምጠኝ። አሁን በዋናነት እኔ አሁን ልልህ የፈለግኩት ስለ ኢሳት አይደለም፣ እንድናወራ የፈለግኩት ኢሳት የሚያንቀሳቅሰው አካባቢ አለ። ለአማራ የሚሆን ሳይኮሎጂ ነበረው በተለይ ካሁን በፊት። ኦኤምኤን ደግሞ ኦሮማ ሚዲያ ኔትወርክ ስላለ ብቻ እኔን ለምሳሌ ቅርቤ አውቃለሁ በኦሮሚያ ሚዲያ ኔትወርክ እኮ። ግን እኔን ስላቀረበ የኦሮሚያ አይደለም ወይም ደግሞ ኦሮሚያ ስለተባለ ደግሞ ትግርኛ ተናጋሪዎችን አይቀርቡም ማለት አይደለም። ስለዚህ ያ አይነት በዛ ውሰድልኝ። ኤኒዌይ ልል የፈለግኩት ለትግራይ የሚሆን የትግራይ ሳይኮሎጂ ይዞ የሚንቀሳቀስ ሚዲያ ስለሌለ እንጂ የተለየ በደል የተለየ ምቾች ስላለው ወይም ደግሞ በደሉ ስላነሰ አይደለም። ስለዚህ የሚዲያ ነው የሚዲያ ጉዳይ ነው እየሆነ ያለው ልን የፈለግኩት አንዱ ያለው ዲፈረንስ ይህንን የሚዲያ ጉዳይ ነው። ስለዚህ ይሄ የሚዲያ ጉዳይ እዛ ያለውን እንቅስቃሴ ቶሎ ነጥሮ እንዳይወጣ አድርጎታል የሚል እንትን ያለ። ከዛ በሁለተኛ ደግሞ ከዚህ ልጨምር ለሚችለው ትግራይ የት ላይ ነው ያለው የሚለውን ነው አሁን ያለበት ደረጃ። ለምሳሌ ሌላው የኢትዮጵያ ክፍል ወደ ዲሞክራሲ ለመሸጋገር ነው ወደ ወንዙ ገብቶ ያለው ብዬ ነው የማስበው። የሆነ ወንዝ አለ፣ በዛ በኩል ዲሞክራሲ አለ፣ በዚህ በኩል ደግሞ ጸረ ዲሞክራሲ አለ። ወደ ወንዙ ገብቶታል። ወርፉ ይዞት ነው የሚሄደው ወይስ ይሻገረዋል የሚለውን ነገር ምናየው ነው የሚሆነው ማለት ነው። ትግራይ ግን ተሻግሮ እዛ ጋ ነው ያለው ወይስ እዚህ ጋ ነው ያለው እዛ የሚለውን ነገር ማየት መቻል አለብን። እኔ ትግራይ ያለበት ቦታ ገና እዚህ ጸረ ዲሞክራሲ ላይ ነው ያለው፣ ወደ ወንዙ አልገባም። ስለዚህ የማይናገበት ምክንያት ለዚህ ነው ገና ነው ያለው ብዬ ነው የማስበው። ምንም እንኳን ምክንያቱ እንደነገርኩ ሚዲያ የሚቀሰቀሱት ሚዲያዎች የሉም ብዬ ባስብም
አሁን ግን ያለበት ጸረ ዲሞክራሲ ያለ እዚ ደግሞ ምንሻገርበት ሁኔታ ቦታ አለ ከዛ ቀጥሎ ዲሞክራቲክ የሆነ መንግስት ምናቃቆምበት ይኖራል ስለዚህ ትግራይ እዚ በጸረ ዲሞክራሲ ባለበት ቦታ ላይ ነው ያለው ወደዚህ ሲ ሊገባ በሚገባበት ሰዓት ነው አሁን መታወቅ ያለበት ማለት ነው ሰላም ነው የሚሆነው ወይ ሰው ይገደላል ወይ ምን አይነት እንቅስቃሴ ነው የሚፈጠረው የሚለውን ነገር መጀመሪያ ለመሻገር ሲሞክር ነው ማለት ነው ስለዚህ ይሄ ሰላም የሚባለውን ነገር በሁለት ስለ የሚከፈል አውንታዊና አሉታዊ ሰላም ተብሎ ነው የሚከፈለው አሉታዊ የሚባለው ሰላም ነው ያለው ስለዚህ ከአሉታዊ ወደ አውንታዊ ሰላም ለመሻገር ደግሞ መሃል ላይ አለ ስለዚህ ያኛው መሃለኛው መንገድ ትግራይ ውስጥ አልሄደም ስለዚህ በመጀመሪያው ነው ያለው ማለት ነው ስለዚህ በዚህ በእንገልጸው የተሻለ ነው ብየነ ማሰብ ትግራይ ያለውን ሰላም አሉታዊ ሰላም ነው ወደ አውንታዊ ሰላም እንዴት እንደሚሻገር ደግሞ አላየነው ገና ነው ምክንያቱም ህወሓት የሚያቆጣጠረው ሚዲያ መኖር አለበት የትግራይ ስነ ልቦና ይዞ 24 ሰዓት በትግርኛ የሚሰራ የትግራይ ዜና ብቻ አጀንዳው የሆነ የትግራይ ጉዳይ ብቻ አጀንዳው የሆነ አንዳንዴ አልፎ ደግሞ ኢትዮጵያውነቱ ሳይዘነጋ ይዞ እያጣመረ የሚሄድ ግን በዋናነት ደግሞ በትግርኛ እየሰራ 24 ሰዓት እነሱ ሁለት ቴሌቪዥን አላቸው DW እና ትግራይ ቴሌቪዥን የሚባል አለ እነሱን ባላንስ የሚያደርግ ጧት ቀን በየሰዓቱ ዜና የሚዘግብ የትግራይ ጉዳይ እየዘገበ ደግሞ ያለውን ነገር እየገለጸ እንደገና ተንታኞችን እያቀረበ በደንብ እየተነተነው የሚሄድ ሚዲያ ከመጣ ሁኔታውን የማይቀየርበት ምክንያት ሊኖር አይችልም ሆፕፉሊ እኔ የምፈልገው ከፖዚቲቭ ሰላም ወንዙ በሰላም እንዲሻገር እፈልጋለሁ ግን አሁን ያለበት ቦታው ግን ጸረ ዲሞክራሲ ተብሎ ሊጠራ በሚችል በመሃል ደግሞ ሌላ አሁን ሌላው ክፍል ያለበት ነው ከዛ ቀጥሎ ዲሞክራቲክ የሆነ ገቨርንመንት የሚቋቋምበት ቦታ አለ ስለዚህ ያንን ለመሻገር የሚደረግ ጥረት የለም ገና ነው ያለው ባይነኝ በትግራይ ስለዚህ ለዛ ነው ጸጥ ብሎ ያለው እና ኔጌቲቭ ፒስ ነው የሚባለው ማለት ነው አሁን በትግራይ ያለው ሁኔታ የትግራይ ዲሞክራሲያዊ ትብብር ሊቀመንበር ዶክተር አረጋዊ በርሀ በአንድ ቃለ መጠይቃቸው ላይ ሲናገሩ ከአረና ጋርም አብረን ስንሰራ ነበር ከዚህ በፊት ውጭ ሀገር እያለንም አሁንም በጋራ ለመስራት የስምምነት ሰነዶችን ተፈራርመናል ብለዋል እና በጋራ እየሰራችሁ ባላችሁበት ጊዜ ካዩቸው ነገሮች አንዱ አረና ውስጥ የህወሀት ሰዎች የህወሀት ሰላዮች እንደነበሩ በአባልነት አብረው እናንተን ሲሰልሉ እንደነበሩ ገልጸዋል እና ምናልባት እውነት ከሆነ የሳቸውን ንግግር እናንተም የምታምኑበት የምትቀበሉት ከሆነ ምን ነበሩ ማሳያዎቹ የህወሀት ሰዎች እናንተ አባላት ውስጥ ለመኖራቸው ምን ሰሩ? ኦኬ እኔ አሁን የህወሀት እንደዚህ ሰላዮች አሁንም ራሱ ሁሌ ንጹህ እንሆናለን ብዬ አላስብም ዝሮ ዝሮ ግን ማጆሪቲ ሆነው ውሳኔያችንን አስቀይረው ሊሄዱ ይችላል የሚል እምነት የለኝም ማሳያዎች ግን ኢንፎርሜሽን ይወጣሉ ይከታተላሉ እኛም ያው የሚደበቅ ነገር የለንም ብለን ነው የምናምነው ለህዝቡ ሁሌ ይፋ የምናደርገው ነው እንቅስቃሴያችን ግን ዞሮ ዞሮ የተባለ መረጃ ነው የሚወጣው አይ ዲስከሽናችን ለምሳሌ ሲወጣ ታየዋለ ከዛ ደግሞ አቋማችን ያለው ነገሮች ደግሞ በእኛ ስም ሲወጡ አይተናል ስለዚህ ይሄንን ምንድነው የሚያሳየው የኛ አቋም ግልጽ ነው የመገንጠል ፍላጎትም የለንም አንድ ሲጀመር መገንጠል ትክክል አይደለም በመገንጠል የሀገራችን ችግር አይፈታም ብለን አቋም ወስደናል ይሄ የመድረክም አቋም ነው ያረናም አቋም ነው ከዛ ሲቀጥል ደግሞ ይሄንን የሚጻረሩ የሚጽፉ ነበሩ በዚህ ነው በሌላ አሁን የኛ ህዋት ስለዚህ እናንተ አቋም ያለው እናንተ አባላት ያወጡት አንድ የመገንጠል ጉዳይ ነው ማለት ነው አዎ አንዱ የመገንጠል ጉዳይ ሰምተው ነበረ በጋራ እንትን ባልንበት ይሄንን ጉዳይ ሰምተው ስለነበረ አንዱ ይሄ የናንተ አቋም አይደለምና ለምን እንደሚባለው ሲባል ያው በኋላ የኛ አይነት ፍላጎት የሌለው ሰው መኖሩን ነው የተረዳ ነው ግን በተደጋጋሚ ነው ሰዎች የወጡት ከአረና እንደዚህ የተለየ አቋም የማራመድ አቅጣጫ ሲይዙ በአረና ፕሮግራም የተከለከለ ስለሆነ ትክክል ስላልሆነ ተብለው ወይም ሲወቀሱ ወይም ደግሞ ማስጠንቀቂያ ሲሰጣቸው ምናምን ይወጣሉ ማለት ነው ሰዎች ስለዚህ እኛ አሁን ህወሓት አይከታተልም ብለን አናስብ እቁብ ራሱ ይከታተልለዋል ይቅርና አርና ፓርቲ እቁብ ምን ተባለ ብሎ የሚከታተል ድርጅት አንድ ለአምስት አደራጅቶ በአምስቱ ምን እንደሚሉ ሀሳባቸውን ለማወቅ የሚፈልግ ድርጅት አርና የሚያክል ድርጅት እነሱ አይከታተሉም ብለህ መውሰድም የህወሓት ባህሪ ወይ አለመረዳት ይሆናል ማለት ነው ስለዚህ ይኖራሉ አሁንም ጭምር ይኖራሉ እንትና ባልለው ይኖራሉ ብለህ መውሰዱ ተገቢ ነው ምክንያቱም የህወሓት ባህሪ አይፈቅድም በፍጹም የህወሓት ባህሪ አይፈቅድም ስለዚህ የእኛ ለምሳሌ ከ30 አመራር
አንድ እንኳን ኢንፎርሜሽን አትሊስት የሚሰጠው ሰው ላይጠፋ ይችላል። ስለዚህ እንደዛ ስለሚሆን ነው በየጊዜው የሚወጡ ሰዎች የሚገጥሙን ቻሌንጅ የሚያደርጉን ሰዎች የሚገጥሙን። ስለዚህ በዚህ ነው መረዳው ማለት ነው። የፓርቲያቸው ስም አረና ትግራይ ለዲሞክራሲና ሉዓላዊነት ነው የሚለውና ሉዓላዊነት ብዙ ጊዜ ከሀገርነት ጽንሰ ሀሳብ ጋር የሚያያዝ ነው። የትግራይን ሉዓላዊነት መጠበቅ ማለት ነው ምንድን ነው? ይሄን ትንሽ ቢያብራሩት። ምናልባት ከመገንጠል ጋርም ሊያያዝ ይችላል ብዬ ስላሰብኩ ነው። ጽንሰ ሀሳቡ የትግራይን ሉዓላዊነት አስጠብቃለሁ ማለት ከሆነ የትግራይን ሀገር አድርጋለሁ እንደማለት የሚረዱትም ሰዎች ይኖሩ ይሆናል ብዬ ስላሰብኩ ነው። ጥሩ፣ በቃ ይህንን እንኳን ያው ማለት ሉዓላዊነት ኢንተርናልም ኤክስተርናልም ተብሎ ነው የሚከፈለው። ኤክስተርናል ሲባል ያው ከሌላው ከሌሎች ሀገሮች ጋር ያለው ግንኙነት ነው የሚሆነው። ይሄ የምንገናኝበት እንደ ኢትዮጵያ ነው የሚሆነው ማለት ነው። እኛ ግን በዋናነት ወሳኝ ነው ብለን ያሰብነው የአሁን ሉዓላዊነት የህዝብ ሉዓላዊነት ነው፣ የውስጣችን ሉዓላዊነት ነው። ህዝብ በጉዳዩ ባለቤት ነው ወይ? አሁን ሉዓላዊነት ማለት ራስህን መምረጥ መቻል፣ ህዝብ ራሱን መምረጥ ሲችል ነው ኢንተርናል የሚባል ሶቨሬኒቲ ማለት ነው። ስለዚህ ከዛ አንጻር ነው በዋናነት እየያዘ ያለው። ከዛ ሌላው ደግሞ ሉዓላዊነት ስንገልጽ ደግሞ ኢትዮጵያ ሉዓላዊነቷን አስከብራ መሄድ መቻል አለባት የሚል ነው። ኢትዮጵያም ሉዓላዊነቷ በትክክል እያስከበረች አይደለችም የሚል ሀሳቦች ለምሳሌ በአልጀርስ ጭምር የነበሩ ጉዳዮችን ነበሩ። የአልጀርስ ውልም ምን አይነት ውሳኔ እንደተወሰነ በደንብ እናስታውሰዋለን ሁላችንም። ለኢትዮጵያ ፌቨር ያደረገ ሳይሆን አልነበረም። የኢትዮጵያ መንግስትም በትክክል የሚገባውን ነገር ይዞ አልወጣም፣ የሚገባውን ነገር ይዞም አልቀረበም፣ አልጠየቀም። ሲጀመር የባህር በር ራሱ መጠየቅ ሲገባው በዛን ጊዜ አልጠየቀም። ከዛ በፊትም መደራደር ሲገባው ከኤርትራ አልተደራደረም። ስለዚህ ያን ጉዳዮችን ነው በዋናነት ኤክስተርናሊ ስናያቸው ኢትዮጵያ ሉዓላዊነቷ እየተከበረ አይደለም የሚል እምነት አለን። ከዛ ደግሞ ከትግራይ ስናነሳው ደግሞ ከኢንተርናል ሶቨሬኒቲ ነው የሚያያዘው ማለት ነው። ኢንተርናሊ በተለይ በፌዴራል መንግስት ደግሞ ስናየው እንዴት ነው የሚታየው የሚለውን ነገር፣ ምክንያቱም ሁለት መንግስታት መኖር አለባቸው። በፌዴራል ስርዓት ደግሞ ስናየው አንድ የፌዴራል መንግስት አለ፣ ሌላኛው ደግሞ የክልል መንግስት አለ። ስለዚህ በእነዚህ መካከል ያለው ግንኙነትም የተጠበቀ እንዲሆን ነው የምንፈልገው እንጂ መገንጠልን አይደለም ማለት ነው። ስለዚህ ሉዓላዊነት ከዚህ ጉዳይ ነው የሚያያዘው በእኛ እይታ። በዋናነት የህዝቡን ሉዓላዊነትና የሀገራችን ሉዓላዊነት ነው። ስለዚህ ትግራይ አረና ትግራይ ለዲሞክራሲና ሉዓላዊነት ስንል አረና ትግራይ ስንል ያው አረና ትግራይ ለዲሞክራሲና ሉዓላዊነት ነው እያለ አንድ ዲሞክራሲም አለ ሉዓላዊነትም አለ። ስለዚህ ዲሞክራሲ ከሉዓላዊነት ጋር ነጥልን ማየት የለብንም። በተለይ ከህዝቡ ጋር ሲገናኝ ኢንተርናል ነው የሚሆነው ማለት ነው።